በዚሁ የምናልፈው ለዜና መጽሔታችን ወደ ተዘጋጁ የስፖርት መረጃዎች ይሆናል። መረጃዎቹን ሊያደርሰን ደግሞ ግርማ ሞገስ እዚህ ስቱዲዮ እየተበቀን ይገኛል። ግርማ መልካም ቆይታ ይሁንልህ። አመሰግናለሁ ተሽም። በዓል ነው አብሮነት የሚፈካበት። ብልሆቹ የጸደይ ባንክ ደንበኞች አስቀድመው በቆጠቡት ጥሪት በደስታ የሚያከብሩት ግዙፍ ነን በታላቅነት የቀጠል ሚሊዮኖችን ከህልማቸው ያገናኘን የሁሉም ባንክ መሆናችንን በተግባር የገለጥን 26 የትንሣኤ በዓሎን በሐሴት የሞላ በትንሣኤው ይድመቁበት የሚሉት የእርሶ ባንክ ጸደይ ለበዓል ስጦታ ከመላው ዓለም የተላከለውን ገንዘብ ከልብ በመነጨ አክብሮት ለእርሶ ያደርሳል። መልካም የትንሣኤ በዓል። ጸደይ ባንክ የሁሉም ባንክ። ጸደይ ባንክ የአሚኮ የስፖርት ዘገባዎች አጋር ነው። እናመሰግናለን ተመልካቾች። በሀገር ውስጥ መረጃዎች እንጀምራለን። በዶሃ ዳይመንድ ሊግ ኢትዮጵያውያኖቹ ሳሙኤል ፍሬውና ፍሬወይኒ ኃይሉ አሸናፊዎች ሆነዋል በየርቀቶቻቸው። ከዚህ ቀደም ዳይመንድ ሊግን በማስጀመር የምትታወቀው የካታሯ ዳሃ ዘንድሮ ከዣሚንና ሻንጋይ ቀጥላ ሶስተኛውን ውድድር ትላንት አስተናግዳለች። በውድድሩ በሴቶች 1500 ሜትር ፍሬወይኒ ኃይሉ አሸናፊ ሆናለች። 4 ደቂቃ ከ42 ማይክሮ ሰከንድ ፍሬወይኒ የገባችበት ሰዓት ነው። እንግሊዛዊቷ ጀሲካ ሃል ሁለተኛ ሆና ስታጠናቀቅ፣ ወርቅነሽ መሰለ አራተኛ፣ ሂሩት መሸሻ ደግሞ አምስተኛ ሆነው ውድድራቸውን ጨርሰዋል። በ3000 ሜትር መሰናክል ሳሙኤል ፍሬው አሸናፊ ሆኗል። 8 ደቂቃ ከ7 ሰከንድ ከ25 ማይክሮ ሰከንድ የገባበት ሰዓት ሲሆን የወቅቱ መሪ ሰዓትና የግል ፈጣን ሰዓቱም ሆኖ ተመዝግቦለታል። ኬንያዊው አብርሃም ኪቢዮት ሁለተኛ ሲሆን ጌትነት ዋለ ሶስተኛ ሆኖ ጨርሷል። በሴቶች 5000 ሜትር ኬንያዊቷ ቢያትሪስ ቺቤት 7 ኢትዮጵያውያንን አስከትላ አሸናፊ ሆናለች። እጅጋየሁ ታዬና መዲና ኢሳ ደግሞ ሁለተኛና ሶስተኛ ሆኖ የጨረሱ ኢትዮጵያን አትሌቶች ናቸው። በ800 ሜትር ሀብታም አለሙ አራተኛ ሆና አጠናቃለች። ዳያመንድ ሊጉ ከ8 ቀናት በኋላ በሞሮኮ ራባትና ማራካሽ ከተሞች የሚመለስ ይሆናል። የኢትዮጵያ ሴቶች ከ17 ዓመት በታች እግር ኳስ ብሔራዊ ቡድን ትላንት በዓለም ዋንጫ ማጣሪያ ከኬንያ አቻው ጋር ጨዋታውን በአቻ ውጤት አጠናቋል። ትላንት በአበበ ቢቂላ ስቴዲየም በተደረገው ጨዋታ ብሔራዊ ቡድኑ ተደጋጋሚ የግብ ሙከራዎችን ቢያደርግም አንድም ግብ ሳያስቆጥር ጨዋታውን በአቻ ውጤት አጠናቋል። ማህሌት ምትኩ፣ ህዳት ካሱና ሳባ ኃይለ ሚካኤል በኢትዮጵያ በኩል የግብ እድሎችን የፈጠሩ ተጫዋቾች ነበሩ። የቡድኑ አሰልጣኝ ሆና ተጨማሪ የሁለት ዓመት ኮንትራት የያዘችው ራውዳ አሊ ከጨዋታው በኋላ በሰጠችው አስተያየት ቡድኑ ማሸነፍ እንደነበረበት ገልጻ እድልን አለመጠቀም ጎድቶናል ብላለች። የኬንያዋ አቻዋ ሚልድሬድ ቼቼ በበኩሏ ከሜዳቸው ውጭ ያሳኩት ግብ ያለማስተናገድ በሜዳቸው ለሚያደርጉት ጨዋታ ወሳኝነት አለው ብላለች። የመልሱ ጨዋታ ከሳምንት በኋላ በኬንያ ናይሮቢ ግንቦት 11 ይደረጋል። የደርሶ መልስ አሸናፊው ከጅቡቲና ከብሩንዲ እንዲሁ የደርሶ መልስ አሸናፊ ጋር በአራተኛው ዙር ማጣሪያ የሚገናኝ ይሆናል። አራተኛ ሳምንቱ ላይ በደረሰው የኢትዮጵያ ፕሪሚየር ሊግ ሁለተኛ ቀን ውሎ ኢትዮጵያ ንግድ ባንክ መሪነቱን ያጠናከረበትን ውጤት አስመዝግቧል። ትላንት ከተደረጉ ጨዋታዎች መካከል ቀድሞ የተከናወነው የቅዱስ ጊዮርጊስና የኢትዮጵያ መድን ጨዋታ በመድን 1-0 አሸናፊነት ተጠናቋል። ብሩክ ሙልጌታ ከረፍት መልስ የመድንን ብቸኛ የማሸነፊያ ግብ አስቆጥሯል። የአምናው ሻምፒዮን ቅዱስ ጊዮርጊስ በደካማ ውጤት ምክንያት አሰልጣኞቹን አግዶ ነበር። ትላንት በጊዜው አሰልጣኙ እየተመራ ያከናወነውን ጨዋታ መሸነፉ ከዋንጫ ፉክክር ውጭ ሊያደርገው ተቃርቧል። በሶስት ተከታታይ ጨዋታ የተሸነፈው ቅዱስ ጊዮርጊስ በ39 ነጥብ አሁንም አራተኛ ደረጃ ላይ ተቀምጧል። ኢትዮጵያ ንግድ ባንክ በበኩሉ ወልቂጤ ከተማን 2-1 አሸንፏል። ሱሌይማን ሐሚድና ፎአድ ፈረጃ የንግድ ባንክን የማሸነፊያ ግቦች ያስቆጠሩ ተጫዋቾች ናቸው። ለወልቂጤ የተገኘችውን ብቸኛ ግብ ደግሞ ሳምሶን ጥላሁን ነው ያስቆጠረው። ውጤቱ ንግድ ባንክን በመሪነት አስቀጥሏል። 50 ነጥብ ይዞ ሊጉን እየመራ ይገኛል። አሸናፊ ወልቂጤ ከተማ ደግሞ በ16 ነጥብ 14ኛ ደረጃ ላይ ይገኛል። ዛሬ በሶስተኛ ቀን ውሎ ሁለት ጨዋታዎች ይከናወናሉ። ሐዋሳ ከተማ ከሲዳማ ቡና 9 ሰዓት፣ ወላይታ ዲቻ ከሲዳማ ቡና ደግሞ 12 ሰዓት የሚከናወኑ ጨዋታዎች ናቸው። ሳምሰን
ተመልካቾቻችን አሁን ደግሞ በዚህ አመት በከፍተኛ ሊግ በየምድቦቻቸው ምርጥ ውጤትን አስመዝግበው የ2017 የኢትዮጵያ ፕሪሚየር ሊግን ለመቀላቀል የተቀላቀሉትን ሁለት ክለቦች ምን አመት እንዳሳለፉ የምንቃኝበት ሰዓት ላይ ደርሰናል። የምናስቀድመው ደግሞ የአርባ ምንጭ ከተማን ጉዳይ ይሆናል። ካለፈው የውድድር አመት ድክመት ብዙ መማራችን፣ በጋራ መስራታችንና የደጋፊዎቻችን አቅም መጠቀማችን ከአንድ አመት በኋላ ዳግም ወደ ኢትዮጵያ ፕሪሚየር ሊግ እንድንመለስ አድርጎናል ይላሉ የአርባ ምንጭ ከተማ አሰልጣኝ በረከት ደሞ። ክለቡን በዘላቂነት ውጤታማ የሚያደርጉ ስራዎችን በቀጣይም እንደሚሰሩ እንዲሁ አሰልጣኙ ገልጸዋል። ከባልደረባችን ኪዳነ ማርያም ብርሃኔ ጋር ነው ቆይታ ያደረጉት። ተከታትለን እንመለስ። በያዝነው የውድድር አመት በኢትዮጵያ ወንዶች ከፍተኛ ሊግ ውጤታማ ከሆኑ ክለቦች መካከል አንዱ አርባ ምንጭ ከነማ ነው። አርባ ምንጭ በሚካፈልበት ምድብ ሁለት በቀጣይ አመት ወደ ፕሪሚየር ሊጉ የሚያሳድገውን ነጥብ አስቀድሞ አሳክቷል። ክለቡ ቀሪ ሶስት ጨዋታ እየቀረውም ነበር ባሳለፍነው ሳምንት ዳግም ወደ ኢትዮጵያ ፕሪሚየር ሊግ መመለሱን ያረጋገጠው። የክለቡ አሰልጣኝ በረከት ደሙ ከአሚኮ ጋር በነበረው የስልክ ቆይታ በአመቱ ብዙ ውጣ ውረዶች ቢኖሩም በመጀመሪያው ዙር ሐዋሳ ላይ ያስመዘገብነው ድልና በሁለተኛው ዙር ደግሞ አዲስ አበባ ላይ የደጋፊዎቻችንን ድጋፍ በአግባቡ መጠቀማችን ውጤታማ አድርጎናል ሲል አስተያየቱን ሰጥቷል። አንደኛ ዙር ሐዋሳ ላይ ባደረግነው ጨዋታ አንድም ጨዋታ ሳንሸነፍ 10 ጨዋታ በማሸነፍ 3 ጨዋታ አቻ ወጥተን በጥሩ መንገድ ሊጉን መርተን ነው ያጠናቀቅነው። ለሁለተኛ ዙር ክለባችንንም በተወሰነ መንገድ አፕዴት ማድረግ ስለሚገባን ውስን ተጫዋቾችን ጨምረን ጠንካራ ዝግጅት አድርገን ወደ ሁለተኛ ዙር ወደ አዲስ አበባ መጥተናል። አዲስ አበባም እንደሚታወቀው በርካታ የክለባችን ደጋፊዎች የሚገኙበት ቦታ ነው። እንደ ሜዳችን ነው አስበን እየተጫወት ነው። ለዛ ሂደት ጥሩ እንቅስቃሴ አድርገን የሜዳ ላይ እንቅስቃሴያችን ጥሩ ነበር፣ ውጤታችንም ጥሩ ነበር። የምንፈልገውን የፕሪሚየር ሊግ ተሳትፎ ለማግኘት ጠንካራ ስራ ሰርተን የሚገባንን አግኝተን ነው ውድድር አመቱን እያጠናቀቅ ነው የምንገኘው። ሌላው የአርባ ምንጭ ከተማ የውድድር አመት ስኬት ምንጭ ያለፈውን አመት ድክመታችን በሚገባ ገምግመን ወደ ውድድር መግባታችንና በጋራ መስራታችን ነው ያሉት ደግሞ የክለቡ ስራ አስኪያጅ አቶ አስጨናቂ ዳዊት ናቸው። እንግዲህ እንደሚታወቀው ዘንድሮ 3 ጨዋታ እያለ አጠናቀናል። ወደ ፕሪሚየር ሊግ መግባታችንን አረጋግጠናል። ለዚህ ውጤት ያበቃን እጅግ በጣም አምና የነበሩ ችግሮችን በትኩረት በመገምገምና የአጭር ጊዜ እቅድ በማውጣት በአጭር ጊዜ ውስጥ ቡድኑን ዳግም ወደ ፕሪሚየር ሊግ ለመመለስ ከታች ጀምሮ እስከ ላይኛው እስከ ቦርድ የበላይ ጠባቂ ድረስ እጅ ለእጅ ተያይዘን በመስራታችን ዛሬ ለዚህ ውጤት በቅተናል ማለት ነው። አዞዎቹ ከአንድ አመት በኋላ ዳግም ወደ ነበሩበት ከፍታ ፕሪሚየር ሊጉ ተመልሰዋል። በቀጣይ አመትም ክለቡ ውጤታማ ሆኖ በሊጉ እንዲቆይም በቡድኑ ስብስብና በገቢ ደረጃም ስራዎች እንደሚሰሩ የክለቡ አሰልጣኝና ስራ አስኪያጁ ተናግረዋል። በቀጣይ አመታት ወጣት ተጫዋቾችን ከሲነር ተጫዋቾች ጋር በመቀላቀል የቡድናችንን ባለማፍረስ ጠንካራ የሜዳ ላይ ተሳትፎ ለማድረግ ጥረት እናደርጋለን። ለ2017 ብቻ ሳይሆን በእቅድ ነው የምንሰራው ብያለሁ። ረጅም አመታት በሊጉ ላይ ተፎካካሪ መሆን የሚያስችል የቡድን ግንባታ እያደረግን ነው የምንገኘው እና በቀጣያት ጊዜ የባለፈዎችን ስህተት ሳንደግም ጥሩ የሜዳ ላይ እንቅስቃሴ የሚያሳይና ውጤታማ ቡድን ይዘን እንደምንቀርብ ሙሉ ለሙሉ እርግጠኛ ነኝ። ጥሩ ነገር ጠብቁ። በቀጣይ አመታት እንደሚታወቀው አሁን በመንግስት ድጎማ ነው ቡድኑ እየተንቀሳቀሰ ያለው። በቀጣይ ግን በሁሉም ማህበራዊ መሰረት ሁሉም ህዝብ ቡድኑን በሁሉም እንዲደግፍ የአባልነት ክፍያዎችን እንዲከፍል በተለያዩ ማህበራዊ መሰረት የገቢ ምንጫችንን ከፍ አድርገን ከመንግስት ጫንቃ አላቀን ቡድኑ በራሱ ኢኮኖሚ እንዲንቀሳቀስ ከማድረግ አንጻር እቅድ ይዘን እየሰራን ነው የምንገኘው ማለት ነው። በውድድር አመቱ በኢትዮጵያ ከፍተኛ ሊግ በምድብ አንድ ኢትዮ ኤሌክትሪክ፣ በምድብ ሁለት ደግሞ አርባ ምንጭ ከነማ ወደ ኢትዮጵያ ፕሪሚየር ሊግ አድገዋል። ቀደም ሲል አንደኛውን ምድብ በአንደኝነት አጠናቆ በ2017 የኢትዮጵያ ፕሪሚየር ሊግ ለመቀላቀል የተቀላቀለውን የአርባ ምንጭ ከተማን ጉዳይ ነበር የተመለከትነው። አሁን ደግሞ በሌላኛው ምድብ እንዲሁ አንደኛ ደረጃን ይዞ በማጠናቀቅ በ2017 የኢትዮጵያ ፕሪሚየር ሊግ የምንመለከተውን ሌላኛው ቡድንን ኢትዮ ኤሌክትሪክን ነው የምንቃኘው። ክለቡን ወደ ፕሪሚየር ሊግ ለመመለስ የተሰራው ስራ የተሳካ ውጤት፣ ድጋሚ ወደ ሀገሪቱ ታላቅ ሊግ ለመመለስ በቅተናል ሲሉ የኢትዮ ኤሌክትሪክ እግር ኳስ ክለብ ስራ አስኪያጅ አስታውቋል። በቀጣይ ክለቡን ጠንካራ ተፎካካሪ በማድረግ ማህበራዊ
ኃላፊነቱን መወጣት እንደሚገባም እንዲሁ ተገልጿል። መልሰው ጥበቡ ነው ከስራ አስኪያጁ ጋር ቆይታ ያደረገው። አንጋፋው እግር ኳስ ክለብ ኢትዮ ኤሌክትሪክ በኢትዮጵያ እግር ኳስ ላይ መልካም አሻራ ካሳረፉ ክለቦች መካከል ይጠቀሳል። ክለቡ ዘንድሮ በከፍተኛ ሊጉ ሲሳተፍ ቆይቶ በወረደ በአመቱ ወደ ፕሪሚየር ሊጉ ተመልሷል። ክለቡን ወደ ፕሪሚየር ሊግ ከመመለስ ባለፈ ጠንካራ ተፎካካሪ እንዲሆን የክለቡ ቦርድ አመራሮች ልዩ ልዩ ተግባራትን በመስራት ክለቡ አመቱን በድል እንዲያጠናቅቅ አድርጓል ሲሉ የኢትዮ ኤሌክትሪክ የቦርድ አባል አቶ መንግስቱ አባይነህ ለጣቢያችን አስተያየታቸውን ሰጥተዋል። 2014 ላይ በባህር ዳር ነበር ያረጋገጥነው ማለፋችንንም እዛው እንደምታስታውሱት። ከዛም በኋላ ደግሞ 2015 ላይ ጥሩ ያልሆነ የውድድር ጊዜ ነበር ያሳለፍነው። ለዛም ስራ አመራር ቦርዱና የበላይ ጠባቂዎች አሉት። ከበላይ ጠባቂዎቹ ጋር ዲስከስ ያደረግነውና ወደ መተማመን የገባነው ነገር ስትራቴጂ እንድናዘጋጅ ነው። ከዚህ በኋላ በቲሙ ሁሉና ላይ ምን መሰራት አለበት የሚለውን ስትራቴጂ እንድናዘጋጅ አቅጣጫ ተሰጠን። በዛ መሰረት ያው ስራ አመራር ቦርዱ በራሱ ጥናቶችን አድርጎ ለክለቡ ይሆናል ያለውን የ3 ዓመት ስትራቴጂ ንድፈን ወደ ስራ ነው የገባ ነው። ለዚህም በዋናነት ግብ ያደረግነው 2018 ላይ ሻምፒዮን በቃ ፕሪሚየር ሊግ ላይ ገብተን ሻምፒዮን የሚሆን ቡድን መስራት አለብን፣ ለዛ ደግሞ በ2016 ጀምሮ ምርጥ ቲም ማዘጋጀት አለብን የሚለውን ታሳቢ አድርገን ነው ወደ ስራ የገባ ነው ማለት ነው። ክለቡ ወደ ከፍተኛ ሊጉ በወረደ በአመቱ ተመልሶ ወደ ፕሪሚየር ሊጉ እንዲያድግ ሁነኛ አሰልጣኝ መቅጠር ሌላው ስራ ነበር ብለዋል አቶ መንግስቱ። ከነበረው ልምድ ወስደናል። ምክንያቱም ሱፐር ሊግ ላይ ያለውን አሰልጣኝ ፕሪሚየር ሊግ ላይ ማስቀጠላችን ነው ዋጋ ያስከፈለን ማለት ነው። እና አሁን ግን ሁለቱም ላይ ልምድ ያለውን አሰልጣኝ ብናመጣ ለቀጣይም የተሻለ ስራ ለመስራት ያግዘናል በሚል አስበን ነው ወደዛ የገባ ነው ማለት ነው። እና በዛም ተሳክቶልናል ብዬ አስባለሁ። ለጠቅላላ ጉባኤውም አሳምነን የቀጠልናቸው እነዚህ ነገሮች ናቸው። 2018 ላይ ቻምፒዮን ለመሆን ነው የምንሰራው። 2017 ተፎካካሪ ቲም እንሰራለን። በዚህኛው አመት ወደ ፕሪሚየር ሊግ እንገባለን ብለን ነው ጠቅላላ ጉባኤውንም አስፈቅደን በዚህ አመት ስራ ጀምር ነው እና የቀጠል ነው። ጠቅላላ ጉባኤውን ፈቅዶልን በዚህ አመት ቅድም አንተም እንደገለጽከው ተሳክቶልን ፕሪሚየር ሊጉን ማሳካት ችለናል። ኢትዮ ኤሌክትሪክ በተለያዩ ስፖርቶች በመሳተፍ የሚንቀሳቀሰው ማህበራዊ ኃላፊነቱን ለመወጣት ነው ብለዋል የቦርዱ አባል። ኢትዮ ኤሌክትሪክ ከፍተኛ የሆነ ኢንቨስትመንት ኮስት ነው የሚያወጣው ለክለቡ ማለት ነው። ለእግር ኳሱ ብቻ ሳይሆን በአትሌቲክ ዘርፍም፣ ቴኒስም፣ በብስክሌትም እንዲሁም በተጨማሪ በእግር ኳሱ ማለት ነው። እና ስናደርገው ግን አላማው ምንድን ነው? ተቋሞቹ ሁለቱ ተቋማት አላማቸው ምንድን ነው? ታርጌት የምናደርገው ይሄ ማህበራዊ ኃላፊነትን መወጣት ነው። ማህበራዊ ኃላፊነትን ለመወጣት የግድ ፕሪሚየር ሊግ ላይ ብቻ መሆን የለበትም። ሱፐር ሊግም ላይ ስትጫወት ወይ ሳይሆን ሲቀር አንደኛ ሊግም ብትጫወት በማህበራዊ ኃላፊነትን ለመወጣት የሚከለክል ነገር የለም። በቅርቡ የፕሪሚየር ሊጉ አወዳዳሪ አካል ክለቦች የተገደበ ዓመታዊ በጀት እንዲኖራቸው ያወጣው ሕግ ለኢትዮ ኤሌክትሪክ እፎይታ የሰጠ ነው ብለዋል። የተጋነኑ ክፍያዎችን ለመክፈል እንቸገራለን እኛም የሚከታተለን አካል ስላለ ማለት ነው። እና ይህ ነገር መምጣቱ እንደ ኢትዮ ኤሌክትሪክ የምንደግፈው ሀሳብ ነው። በቀጣይ እኛ ኮሚቴ ፎርም አድርገናል። ይህንን ነገር እንዴት ነው ማቻቻል የሚለውን ነገር እንዴት ነው መደገፍ ያለብን የሚለውን ነገር ፌዴሬሽኑ ኖርማሊ ደግሞ አሁን በሀሳብ ደረጃ ነው ሀሳቡ የቀረበው በሊግ ካምፓኒ። በፌዴሬሽን ጨርቆ ሲመጣ ደግሞ ለመስራት እኛም ተባባሪ ለመሆን ዝግጁ ነን ማለት ነው። ኢትዮ ኤሌክትሪክ በኢትዮጵያ ፕሪሚየር ሊግ ታሪክ 2 ጊዜ ዋንጫዎችን ማሸነፍ እንደቻለ በታሪክ ተወስቷል።